Hallelujah.
ግን አለን አሚን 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 ሃሌሉያ ቆይ እስኪ የመጣሁትን መንገድ ላስበው ዞር ብዬ ቆይ እስኪ ምን ያለ ያለሱ የተሻገርኩት ያለ ጌታዬ ለማለፍ ኃይል ሆኖልኝ ከጌታ እርዳታ በስቶልኝ ነው የማውቀው የአምላኬ ምሕረት ደግነትና ቸርነቱ ነው። ሃሌሉያ በመገኘት አርካት የኔ ጌታ
መንፈስ ቅዱስ የኔ ዓለም አንተ ክብር ነው የኔ ዓለም አንተ ክብር ነው የኔ ዓለም የኔ ዓለም አንተ ክብር ድገሙትና የኔ ዓለም የኔ ዓለም አንተ የኔ ዓለም መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አጽናኝ መንፈስ ቅዱስ መንፈስ ቅዱስ አጽናኝ አንተ ማለት አንተ ማለት ሰላም ነህ አንተ ማለት ቅዱስ ሃሌሉያ ሰላማችን ሃሌሉያ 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 እናመሰግንሃለን ሃሌሉያ ሃሌሉያ ዘነጋውትም መነሻዬ እንዴት እንዳለፍኩት ትላንትናዬ አልዘነጋውትም መነሻዬ እንዴት እንዳለፍኩት ትላንትናዬ በሉት እስቲ አልዘነጋሁትም መነሻዬ እንዴት እንዳለፍኩት ትላንትናዬ የምህረት መገለጫ ምልክቶ እማይለም ይሻ Hallelujah. Hallelujah.
በፍቅር ምርኮኛ እኔ ሆኛለሁ ደግሜ ወድሃለሁ የፍቅር ምርኮኛ ባንተ ዘንድ ያለው ደግሜ ወድሃል የፍቅር ምርኮኛ የፍቅር ምርኮኛ እኔ ሆኛለሁ ደግሜ ወድሃለሁ እኔ ወድሃለሁ ኢየሱስ ወድሃለሁ ወድሃለሁ ከልቤ ወድሃ የኔ ኢየሱስ ሃሌሉያ ወድሃለሁ መንፈስ ቅዱስ ወድሃለሁ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ